ይህ ያዲስ 1879 የራስጌ ማስታወሻ ነው። አጤ ምኒልክና ንጉሥ ተክለ ሃይማኖት በብዙ ነገር የሚግባቡ ቢሆንም ድንገት ሳይታሰብ በመሃላቸው ግጭት ተፈጠረ። ንጉሥ ተክለ ሃይማኖት አጤ ምኒልክን በኃይለ ቃል መመለስ ጀመሩ። ነገራቸው እየተካረረ ሄደ። በመግባባት ነገሩን ለመጨረስ ቢያስቡም ንጉሥ ተክለ ሃይማኖት ግን ትግስት ፍራቻ ይደለ ለም ይለይልን ብለው ይዘቱ ጀመር። ይህን ዛቻቸውን የሰሙት አጤ ምኒልክ ነገሩን በረድ እናድርገው እንነጋገር እንወያይ ቢሉም ሰሚያጡ ይለይልን እንፈታተሽ የሚል መልስ ያገኙ ጦራቸው ይዘው ተነሱ። የእምባቦ ጦርነት የሚባለውም ተጀመረ። ውጊያው ከባድና ብዙ እልቂት ያደረሰ ሆነ። በዚህ ከባድ ጦርነት ጦራቸው የተመናመነባቸው ንጉሥ ተክለ ሃይማኖት በጦርነት ውስጥ ገብተው እንደፎከሩት ሊያደርጉ ቢያስቡም በጥይት ተመተው ተማረኩ። የያዟቸውን ወታደሮች እባካችሁ ጨርሱኝ ብለው ለመኗቸው። የምኒልክን ዓይን የማይበት አቅም የለኝም ብለው ጠየቋቸው። ወታደሮቹ ግን ግድ የለም ብለው ይዘዋቸው ሄዱ። ንጉሥ ተክለ ሃይማኖት አጤ ምኒልክ ዘንድ ሲደርሱ እግራቸው ላይ ወደቁ። አጤ ምኒልክ ቀና አድርገው አቅፈው ትከሻቸውን ሳሟቸው። እኔ መጀመሪያውኑ ይሄ እንደሚመጣ ታውቆኝ ነበር እንነጋገር ያልኩት። አሁንም ቢሆን እንኳን ተረፉልኝ፣ እንኳንም ለመታየት አበቃን፣ እኛው በእኛው እንዲህ መጨካከን አልነበረብንም ብለው የንጉሥ ተክለ ሃይማኖት ሁኔታ እየተመለከቱ አለቀሱ። በሆነ ሁሉ አዘኑ። እኛ የፎከሩት ንጉሥ መራመድ አቅቷቸዋል። የለበሱት ልብስ በደም ተጨማልቋል። እግራቸው በጥይት በመመታቱ ደሙ እንደ ጎርፍ ይወርዳል። ይሄኔ አጤ ምኒልክ ወዲያውኑ የባህል ሐኪሞቻቸውን ጠርተው ጥይቱ እንዲወጣላቸው ሕክምና እንዲደረግላቸው ትእዛዝ ሰጡ። ቂም ይዘው ይገርሉኛል ብሎ የፈሩት ንጉሥ ተክለ ሃይማኖት በሆነ ሁሉ ተገረሙ። በዚህ ብቻ ሲያበቁ ሁለቱ ባላንጣዎች እንደ ወንድማማች እያወጉ ለብዙ ጊዜ ተቀምጠዋል። ከጦርነቱ በኋላ ንጉሥ ተክለ ሃይማኖት ተማርከው እንጦጦ እንደገቡ ለንጉሥ ተክለ ሃይማኖት የተለየ የአዳራሽ እልፍኝ ተዘጋጅቶላቸው ነበር። ይህን የተመለከቱት ንጉሥ ተክለ ሃይማኖት ለተደረገላቸው ነገር በሙሉ አመስግነው ክቡር ጌታዬ፣ ባለማወቅና በሰው ነገር ተመርቼ እርሶን ሀገር ወዳዱን ልወጋ ተነሳው። መክረውኝ አልሰማ ብዬ ተማረኩ። ተማርኬም በስልጣኖ መቅጣት ሲገባው በፍቅር አክመው ለዚህ አበቁኝ። ሺህ ዓመት ይንገሱ ብለው የተሰፋላቸውን አዲስ ልብስ ለብሰው መርቀው ወደ ቀያቸው ጦራቸውን አስከትለው አቀኑ። ሁሉም ነገር በዚሁ ተደመደመ። ውድ ያዲስ 1879 አድማጮች፣ ሁሉን ነገር በመነጋገር የመፍታት ልምድ ይኖረን። በጸብ በጦርነት ለጊዜው አሸናፊ ቢኖርም ጉዳቱ ግን የከፋ ይሆናል። ከጸብ ይልቅ መነጋገሩ ይቅደም፣ ከጦርነቱ ይልቅ በመወያየት ይስፋ። ይህንንማ መቼ አጣነው? ሁሉን ነገር በመነጋገር እየፈታ ነው እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879